ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት በቅድሚያ ይድረስ ብለናል። የዕለተ አርብ ግንቦት 16 ቀን 2016 ዓ.ም የመረጃ ቅኝቶቻችን እነሆ ተጀምረዋል። በለቱ የመረጃ ቅኝቶቻችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በቅኝታችን የተመረጡ አበይት ጉዳዮች ምንድናቸው? እንደሚከተሉ እናስተዋውቃችሁ። ለፋኖ ኃይሎችም ለኦነግ ሸኔ ታጣቂዎችም የድርድር ጥሪ እየቀረበ ይገኛል። ከሁለት የተለያዩ ወገኖች የቀረበውን የድርድር ጥሪ በተመለከተ የተሰማሩ አዲስ ጉዳዮችን እናጋራችኋለን። ከዚህ ባለፈ በሆሮ ጉድር ወለጋ ወድቋል ወይም ተከስክሷል ስለተባለው ሰው አልባ አውሮፕላን እስካሁን ድረስ የተሰሙ ጉዳዮች ምንድን ናቸው? ሌላኛው የቅኝታችን አካል ነው። ከአዲስ አበባ ወደ ወለጋ በቀጥታ ተጀምሯል የተባለው ጉዳይስ ምን ይመስላል? በመረጃ ቅኝታችን በዝርዝር የሚደመጥ ሌላኛው ጉዳያችን ነው። እንደተለመደው የሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ ሰብስክራይብ አድርጎ ወዳጅነታችሁንም አጠናክሩ ስንል በአክብሮት ጋበዝናችሁ። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል የመንግስት ኃይሎችን እየተዋጉ የሚገኙት የፋኖ ኃይሎች እንደዚሁም በኦሮሚያ ክልል በተመሳሳይ ከመንግስት ጋር ለአመታት እየተዋጉ የሚገኙት የኦነግ ሸኔ ታጣቂዎች የድርድርና የሰላም ጥሪ ቀርቦላቸዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ነፍጥ አንስተው መንግስትን እየተዋጉ የሚገኙ ታጣቂ ኃይሎችን ማነጋገር እንዲችል መንግስት ፈቃድ ይስጥ በማለት መጠየቁንም ሸገር ሬዲዮ ዘግቧል። የጋራ ምክር ቤቱ ሰብሳቢ ደስታ ዲንቃ መንግስት ፈቃዱን ከሰጠ የፖለቲካ ፓርቲዎች የጋራ ምክር ቤት በአማራ፣ በኦሮሚያና ቤንሻንጉል ጉሙዝ ክልሎች የሚገኙ ታጣቂ ኃይሎችን ለማነጋገር ዝግጁ እንደሆነ ነው የተናገሩት። የጋራ ምክር ቤቱ በአማራና በትግራይ ክልሎች መካከል ያለው ውጥረትም ከኃይል ውጪ በሆኑ አማራጮች እንዲፈታ ጠይቀዋል። የጋራ ምክር ቤቱ ሀገሪቱ ዘላቂ ሰላም ማስፈን የሚቻለው በንግግር ብቻ ነው ብለው እንደሚያምንም ሰብሳቢው መግለጻቸው ነው ሸገር ሬዲዮ ዘገበው። ከዚህ ባለፈ የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገሪቱ የተለያዩ አካባቢዎች ብረት አንስተው ግጭት ውስጥ የገቡ አካላት ወደ ምክክር እንዲመለሱ በድጋሚ ጥሪ ቀርበዋል። የሀገራዊ ምክክር ኮሚሽን ኮሚሽነሩ አምባሳደር መሐመድ ድሬር ሀገራዊ ጉዳዮችን በውይይት በመፍታት ብሔራዊ መግባባት ለመፍጠር ኢትዮጵያ የምክክር ሂደት ላይ መሆኗን ነው የገለጸውት። የኮሚሽን የስራ ሂደት አካታች እና ሁሉንም አሳታፊ በማድረግ ቀጥሎ የሀገራዊ ምክክር ወሳኝ ምዕራፍ ላይ መድረሱንም ነው ተናገሩት። በእስካሁኑ ሂደት ከአማራና ከትግራይ ክልሎች በስተቀረ በሌሎች ክልሎችና የከተማ አስተዳደሮች በምክክሩ ለመሳተፍ ወኪሎቻቸውን መምረጣቸውንም ነው የጠቆሙት። በሁለቱ ቀሪ ክልሎችም የተሳታፊዎችን ልይታ ለማካሄድ የተቀናጀ ጥረትና እንቅስቃሴ እየተደረገ መሆኑ ነው የገለጹት። የምክክር ሂደቱ አሁን ላይ የአጀንዳ ማሰባሰብ ስራ ለመጀመር የሚያስችል ምዕራፍ ላይ መድረስን ጠቁሞ ተአማኒ አካታችና ገለልተኛ ምክክር እንዲኖርም እየተሰራ ነው ብለዋል። ኮሚሽነሩ በማብራሪያቸው በሀገራዊ ምክክሩ የማይሳተፍ ኢትዮጵያ አይኖርም ሲሉም አረጋግጠዋል። በሀገሪቱ የተለያዩ አካባቢዎች ብረት አንስተው ግጭት ውስጥ የገቡ አካላት ወደ ምክክር እንዲመለሱም በድጋሚ ጥሪ እናቀርባለን ያሉት አምባሳደር መሐሙድ ድሪር አሁንም ቢሆን ኢትዮጵያን ስር ከሰደዱ ችግሮቿ ለማላቀቅና ብሔራዊ መግባባት ለመፍጠር ነፍጥ አንስተው ጫካ የገቡ ሁሉ ሰላማዊ አማራጭን እንዲቀበሉ ነው የጠየቁት። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራቸው። በወለጋ ሆሮ ጉድሩ ወድቋል ስለተባለው ሰው አልባ አውሮፕላን እስካሁን ድረስ ምን ተሰምተዋል? በዚህ ሳምንት መጀመሪያ ላይ በተለያዩ ማህበራዊ ሚዲያዎች ላይ በኦሮሚያ ክልል ወለጋ ሆሮ ጉድሩ ውስጥ የእርሻ ማሳ ላይ ወድቋል የተባለው ሰው አልባ አውሮፕላን ወይንም ድሮን ተንቀሳቃሽ ምስልና በፎቶ በስፋት ሲሰራጭ ነበረ። የመገናኛ ብዙሃን የተለያዩ የመረጃ ማጣሪያ ወይንም ቬሪፊኬሽን ሜትሪክስ ይፋ እንዳደረጉት ከሆነ ከጦርነት ጋር የተያያዙ ጉዳዮችን ከሚተነትኑ ባለሙያዎች ጋር በመሆን እነዚህ በማህበራዊ ሚዲያ ላይ የተሰራጩ ምስሎችን ፈትሸው ወድቋል የተባለውን ድሮን ባራክተር ቲቢቱ የተባለ ለወታደራዊ አገልግሎት የሚውል እንደሆነ ማረጋገጣቸውን ከነዚህ ማጣሪያዎች መካከል አንዱ የሆነው የቢቢሲ ቬሪፋይ ቡድን አባላት ያወጣው መረጃ ያሳያል። ሲባይ ላይን የተሰኘውና በወታደራዊ ጉዳዮች ላይ ትኩረቱን ባደረገው ተቋም የሚሰሩት ቤኔዲክት ማንዚን ደግሞ በምስሉ ላይ የሚታየው ንብረትነት የኢትዮጵያ መከላከያ ሰራዊት የሆነ ቲቢቱ ባራክተር ነው ሲሉ መናገራቸው ነው ቢቢሲ ዘገበው። ባለሙያው አክለውም ኢትዮጵያ፣ ቱርክ፣ ኢራንና ቻይና ሰራሽ የሆኑ ሰው አልባ አውሮፕላኖችን ከሰሜን ኢትዮጵያ ጦርነት አንስቶ በመጠቀም መጀመሯ ይታወቃል በማለት ነው የተናገሩት። የኢትዮጵያ መከላከያ ሰራዊት ሰው አልባ አውሮፕላን በቅድሚያ በሰሜን ኢትዮጵያ ጦርነት በማስከተልም በኦሮሚያና በአማራ ክልሎች ውስጥ በኦነግ ሸኔ ወይም ኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች ላይ በሚያካሄዳቸው ዘመቻዎች ላይ በስፋት እንደሚጠቀም ባለሙያው አክለዋል። የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ሰራዊታቸው ድሮኖችን በታጣቂዎች ላይ እንደሚጠቀም ከወራት በፊት መናገራቸው ይታወሳል። ማኬንዚ ኢንተለጀንስ የተባለ ተቋም ባለሙያ የሆኑት ዴቪድ ሄስኮት ደግሞ በምስሉ ላይ የሚታየው ባራክታር ቲቢቱ የተሰኘው ሰው አልባ አውሮፕላን ወድቆ የተገኘው ስለመሆኑ ለቢቢሲ አረጋግጠዋል። አክለውም ምንም እንኳን ይፋ መረጃ ባይኖርም የኢትዮጵያ አየር ኃይል በርካታ ሰው አልባ አውሮፕላኖች እንዳሉት ይነገራል። ይህ ደግሞ ከእነርሱ መካከል አንዱ ስለመሆኑም ብዙም አጠራጣሪ አይደለም ባይ ናቸው። ቤኔዲክት በሰው አልባ አውሮፕላኑ ላይ ደንጀር ፔሮፔለር የሚለው ጽሑፍ አለው። ይህ ደግሞ ባራክተር ቱ ድሮኖች ላይ የሚገኘው ነው ይላሉ። የኢትዮጵያ መንግስት ከቱርክ ሰራሽ ሰው አልባ አውሮፕላኖች በተጨማሪ እንደ ፈረንጆቹ በ2021 ኢራን ሰራሽ ሞሃጀር 6 ድሮኖች ባለቤት መሆኗም የሚታወቅ ነው። ኢትዮጵያ ምን ያክል ሰው አልባ አውሮፕላን ባለቤት እንደሆነች እስካሁን ድረስ በይፋ የሚታወቅም ነገር የለም። የኢትዮጵያ መንግስት በሆሮ ጉድሩ ወለጋ ወድቋል ስለተባለው ስለዚህ ሰው አልባ አውሮፕላን እስካሁን ድረስ በይፋ የሰጠው ማረጋገጫም ሆነ ማስተባበያ የለም። ለመገናኛ ብዙሃን አስተያየታቸውን የሰጡ የአቪዬሽን ባለሙያዎች ደግሞ ሰው አልባ አውሮፕላኑ በተመሳሳይ በመሳሪያ ተመትቶ ስለመደ
ተደብቆ የሚያሳይ ምንም አይነት ፍንጭ በመስሩ ላይ እንደሌለ ነው ማረጋገጣቸውን ቢቢሲ ዘገበው። ለበነት ያክል ዴቪድ ተመስቶ ወደቀ አይመስልኝም ሲሉ መልከታቸውን አስቀምጣለው። የሲባላን ድርጅት በለማው ቤኔዲክት ደግሞ ተመስቶ ስለመደቁ የሚያሳይ ምንም አይነት መረጃ የለም። ሰው አልባሮ ፕላን ሙሉ በሙሉ አልወደመም። የደረሰበት ትልቅ ጉዳትን በፍጥነት እየበረረ ባለበት ወቅት በመከስከሱ የመጣ ነው ሲሉ ነው ያከሉት። ባለማዎቹ ሰው አልባሮ ፕላን በአካባቢው ሲንቀሳቀስ የነበረው የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው መንግስት ደግሞ በአሸባሪነት ፈረጆ ሸኔ ሲል የሰየመውን ኃይል ለማጥቃት ሊሆን እንደሚችል በመጥቀስ በመሳሪያ ተመትቶ ወደቀ ብንል የወደቀው ሰው አልባ አውሮፕላን ላይ ከባድ ጉዳት መመልከት መቻል ነበረብን ሲሉ ነው የጠቆሙት። በማዕከልም በአነስተኛ መሳሪያ ተመትቶ ቢሆን እንኳን በአካሉ ላይ ጭረት መታየት ነበረበት ብለዋል። በማህበራዊ መገናኛ ብዙሃን ላይ በተጋራው ምስል ላይ ከወደቀው ባይራክተር ቲቢቲ ድሮን ጎን ለጎን ሁለት ያልፈነዱ ሚሳይሎችም ይታያሉ። ለአብነት ያክል የቢቢሲ ቬሪፋይ ቡድን አባላት ሁለቱ ሚሳይሎች ሰው አልባ አውሮፕላኑ ታጥቋቸው የነበሩ ኤምኤምኤል ኤምኤምኤ ኤምኤል የተሰኙ ሚሳይሎች መሆናቸውን ነው ማረጋገጣቸውን የዘገቡት። አክለውም ሰው አልባ አውሮፕላኑ የተከሰከሰበትን ሁኔታ አይቶ ሚሳይሎቹን ሳይተኮሱ መቅረታቸውን መናገር እንደሚቻልም ገልጸዋል። የሲባላን ተቋም ባለሙያው ቤኔዲክት ሰው አልባ አውሮፕላኑ ተሸክሞት መብረር እንዲችል የተሰሩት ሚሳይሎች ወይም ኤምኤ ኤምኤል እንደሚባሉ አረጋግጠዋል። በተጨማሪም ሳይተኮሱ የወደቁት ሚሳይሎች በደረሰባቸው ስብራት የተነሳ አሁን በቀጥታ አገልግሎት ላይ ላይውሉ ቢችሉም የመጠገን እድል ግን አላቸው ሲሉ ነው የተናገሩት። ቢቢሲ በማህበራዊ ሚዲያ ላይ የተጋሩትን እንቀሳቃሽ ምስልና ፎቶ መሰረት በማድረግ ሰው አልባ አውሮፕላን መቼና የት እንደተከሰከሰ ለጊዜው ማረጋገጥ አልቻልኩም ሲልም ዘግበዋል። ለመሆኑ ይህ በወለጋ ሆሮ ጉዱሩ አካባቢ የተከሰከሰ የተባለው ባይራክተር 2 ምን ያክል የመጓዝ አቅም አለው? ይህ 150 ኪሎ ግራም የሚመዝን ተተኳሽ ተሸክሞ መጓዝ የሚችለው ባይራክተር ቲቢቲ ድሮን በ300 ኪሎ ሜትር ርቀት ውስጥ በመሆን መቆጣጠር ይቻላል። ይህ ማለት ከመቆጣጠሪያ ጣቢያው በ300 ኪሎ ሜትር ርቀት ላይ በመሆን የሚሰጠውን ግዳጅ መፈጸም እንዲችል የሚያስችለው ነው። ባይራክተር ቲቢቲን እንደመመርተ ኩባንያ መረጃ ከሆነ የሰው አልባ አውሮፕላን የኋላ አካል ወይም ጭራ ከአንዱ ጫፍ እስከ ሌላኛው ጫፍ 12 ሜትር ይረዝማል። ይህ ሰው አልባ አውሮፕላን ያለምንም የሰው እርዳታ መነሳትና ማረፍ የሚችል ሲሆን ከ18000 እስከ 27000 ጫማ ከፍታም የመብረር አቅም እንዳለው ነው የሚነገርለት። ይህ ሰው አልባ አውሮፕላን አራት ተወንጫፊ ሚሳይሎችን ወይም ሮኬቶችን የምታጠቀም አቅምም አለው። ድሮኑ በሰዓት 220 ኪሎ ሜትር እየበረረ ለ27 ሰዓታት ያክል አየር ላይ ሊቆይ ይችላል የተባለው። ለመሆኑ ባይራክተር ቲቢቲን በምን ያክል ገንዘብ ገዝቶ መታጠቅ ይቻላል? አንድ ባይራክተር ቲቢቲ ቱርክ ሰራሽ ሰው አልባ አውሮፕላን ከ5 እስከ 6 ሚሊዮን ዶላር ዋጋ የተተመነለት ሲሆን አብሮት ከሚሸጡት የተለያዩ መሳሪያዎችና አገልግሎቶች ጋር ከሆነ ግን ከዚያ በላይ እንደሚሆን በዘርፉ ዙሪያ የሚሰሩ ባለሙያዎች ይናገራሉ። እንደ ቤኔዲክት ከሆነ የሰው አልባ አውሮፕላን ዋጋ ጥገናና ሌሎች አገልግሎቶችን ጨምሮ የኢትዮጵያ መንግስትና ሻጩ ኩባንያ በግዢ ወቅት እንደተስማሙበት የዋስትና ሁኔታ የሚወሰን ይሆናል። የሰው አልባ አውሮፕላኑ አምራችም ሆነ የኢትዮጵያ መንግስት ስለዚህ ድሮን ዋጋ እስካሁን ድረስ በይፋ ያወጡት የዋጋ ዝርዝር የለም። ባይራክተር ዩክሬንን አንድ ባይራክተር ቲቢቲ ለማስታጠቅ ከ5 እስከ 5.5 ሚሊዮን ዶላር እንደሚያስፈልግ የተከፈተውን የገቢ ማሰባሰብ ዘመቻ በድረገጹ ላይ አጋርተዋል። የሲባላን ባለሙያ ቤኔዲክት ሰው አልባ አውሮፕላኑ የሚያስወነጭፋቸው ሮኬቶች የእያንዳንዳቸው ዋጋ ከ60 ሺህ እስከ 100 ሺህ ዶላር እንደሚገመት ነው የሚናገሩት። ይህ ማለት እያንዳንዱ ድሮን ታጥቆ የሚሰማራው ሚሳይሎች ዋጋ 3.5 ሚሊዮን ብር ይገመታል እንደማለት ነው። በአካባቢው የሚኖሩ ሰዎች ተከስክሷል ስለተባለው ሰው አልባ አውሮፕላን ጉዳይ ምስክርነታቸውን እንዲሰጡ ከተለያዩ መገናኛ ብዙሃን ጥያቄ ቀርቦላቸው የነበረ ቢሆንም የመገናኛ ብዙሃኑ ጥረት ግን አልተሳካም። በአካባቢው ይንቀሳቀሳል የሚባሉት የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አባላት መሆኑ የሰው አልባ አውሮፕላኑ ባለቤት ነው የተባለው የኢትዮጵያ ሀገር መከላከያ ሰራዊትም እስካሁን ተከሰከሰ ስለተባለው የሆሮ ጉዱሩ አነጋጋሪ ቲቢቲ ድሮን ጉዳይ እስካሁን ድረስ ያሉት ነገር የለም። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራችሁ። ላለፉት አራት ዓመታት ከአዲስ አበባ ወደ ሆሮ ጉዱሩ ወለጋ ዞን የተለያዩ ወረዳዎች በጸጥታ ችግር ምክንያት ተቋርጦ የነበረው ከባድ የህዝብ ትራንስፖርት አገልግሎት እንደገና እንደተጀመረ በስፍራው የሚገኙ ምንጮች ለዋዜማ አረጋግጠዋል። በተለይ አገምሳ፣ ኮምቦልቻ፣ ሱሉለ ፊንጫ በመሰሉ የዞን ወረዳዎች የሚኖሩ ሰዎች በትራንስፖርት አገልግሎት መቋረጥ ምክንያት ላለፉት አራት ዓመታት በከባድ ችግር ውስጥ እንደነበሩ ይፋ አድርገዋል። የወረዳዎቹ ነዋሪዎች ወደ አዲስ አበባ ለመጓዝ ቢያንስ ከአራት ያላነሱ የህዝብ መጓጓዣ ተሽከርካሪዎችን መጠቀም ግድ ይላቸው እንደነበር አስረድተዋል። በዚህ ወቅት ከባድ የህዝብ ማመላለሻ ትራንስፖርት አገልግሎቱ በሳምንት ሁለት ቀን ሰኞና ሐሙስ እንደሚሰጥም ዋዜማ ከምንጮች ተረድቻለሁ ስትል ዘግባለች። አዲስ አበባን ከሆሮ ጉዱሩ ወለጋ ዞን በሚያገናኘው መንገድ ላይም የህዝብ ትራንስፖርት ተቋርጦ የቆየው በዞኑ መንግስት ኦነግ ሸኔ ሲል በሽብርተኝነት የፈረጀው ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው የታጠቀ ኃይል በሚያደርገው እንቅስቃሴ ሳቢያ እንደነበርም ብዙዎች ይናገራሉ። ወደ ሸገር ታይምስ ቤተሰቦች ዕለተ አርብ ግንቦት 16 ቀን 2016 ዓ.ም የዕለቱ የመረጃ ቅኝቶቻችን ያለመጣችኋቸውን ይመስላሉ። ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።